بسم آب وولد ومنفس قدوس عدو عملاك آمين يتوداتشو بيس كرسوس بسم أسفرا بمنفساوي بركت يتباركاتشو بزوس أقا بزو مرت بزو بقونت يتسطاتشو زيافير بملكام بچر ياسباتشو يمرتنا يكرتا لجوش ولاتشو بيالاتشو بيت نمن قوياتشو بتلك فكرو የወደደን በዘላለም ፍቅር ወደደን እንዲሁ ዳበደላችንን በመስቀል ላይ ከፍሎ ከሞት እጅ ገስቶ ዳይ ተከፈለላቸው ህዝብ ያረገን መዳሪታችን ኢየሱስ ክርስቶስ ካብና ከመንፈስ ቅዱስ ጋር ተመሰገነ ይሁን ይሄን ጊዜ ስለሰጠን እንግዲህ ማሳሰቢያዎች አሉኝ ወደ ቅድስት ሀገር ወደ ኢየሩሳሌም ከቀራኒው ኢየሩሳሌም ጉዞ ድርጅት ጋር በመሆን አብረን ለመሄድ የተዘጋጀን ነው እና ፓስፖርት ያላችሁ ቤተሰቦች እናቻ ምትልቁ ከሆነ እናንተ መሄድ ምትችሉ ከተለያየ ዓለም ያላችሁ ካላችሁ አንድ እሱ ነው ሁለተኛ ደግሞ ያጋፔ ቤተሰቦች ወደ ቅድስት ሀገር ተሰብስበን እንደዚሁ ሐምሌ ስለምንሄድ ኮዩን ተሰውበት ሐምሌ ገብርኤልን ፕሮግራም እንድትሰጋጁበት ሁለቱን መሳሰብ ያሳስባችኋለሁ እንግዲህ ይሄኛው የፋሲካውን መሄድ ምትፈልጉ ምስጋባው ሳይአልቅ በ0913 8 ስልክ ላይ ቫይበር ላይ አለው ዋትስአፕ ቴሌግራም ላይ አለው ልደውልኝ ትችላላችሁ በዚህ አሳውቁኝ ሁለተኛ ማሳሰቢያ ከዚህ ቀደም ቤተሰቦችን የምትረዱ ከ200 በላይ ቤተሰቦች አላችሁ በአካባቢ ቤተሰብ ውስጥ አንዳንድ ቤተሰብ እየረዳችሁ ያላችሁ በርቱ እንዳትቋረጡ እንዳይደክማችሁ እንዳትዝሉ እንዲሁ ከዛ ውጪ ደግሞ እንደዚሁ መረዳት በጣም ሰው የሚያስፈልጋቸው ደግሞ ሁለት ቤተሰቦች እጄ ላይ ያሉ አንድ ቤተሰብ መዳት ፈልጋለሁ ፈቃደኛ ነኝ የምትሉ እንድታግዟቸው እለምናለሁ እና በጣም አሳዛኝ ሁኔታ ውስጥ ያሉ ናቸው እነዚህ ቤተሰቦች እንዴት እንደምታግዟቸው ቀደም ስልኬን አስቀምጨላችኋለሁ እንነጋገራለን ሁለት ቤተሰቦች ፈልጋለሁ እነዚህን ልጆች በአመት አንድ ጊዜ እንደ ቢበዛ 30,000 ብር እንኳን በአመት ሩብሩብን ያረጉ መላክ ይቻለም ከሆነ አንድ ላይ ወይም ግማሹን መላክ ይችላልላችሁ አንድ ላይ ቤተሰብ ይሄን ያል ቤተሰቦቻቸው ልጆቻቸው ለማስተማር የታመሙባቸው እንደሞ ቤተሰቦቻቸው ለመደገፍ የሚያግዝ ይሆናል እስቲ አስቡበት እና ሳውቁኝ እግዚአብሔር ባርካችሁ ቤተሰቦች ዛሬ በሉቃስ ወንጌል ምዕራፍ 9 ቁጥር 13 ላይ ከአምስት እንጀራና ከሁለት አሳ የሚበልጥ የለንም የሚል ቃል እናነባለን እንግዲህ ይሄ ብዙ ሰው የሚናገረው ቋንቋ ነው አብዛኛው ህዝብ ውስጥ ብትገቡ የለንም እንጀራ የለንም ያለን ትንሽ ነው አይበቃንም አሳውትንሽ ነው አይበቃንም እንላለን አይበቃንም ብቻ ብለን አንቀመጥ በጭንቀት ልንፈነዳ እንደርሳለን የማርያም ባለሽቷት ማርታ በእንደነ ጭንቀት ውስጥ የነበረች ትመስላለች ጌታችን ኢየሱስ ክርስቶስን በተቀበለች ጊዜ በቤቷ ጭንቀቷ ከፍተኛ ስለነበረ ጌታ በብዙ ተጨነቀያለች ጌት ግን ይበቃል ብሎ እንዲናገራት ነበር የሆነችው ምክንያቱም አይበቃም የሚል አስተሳሰብ ቤቷ ውስጥ በሰፊው ነበር አይበቃንም የሚል ያ አስተሳሰብ ቤት ውስጥ እናድግ ከእናቶቻችን ከቤተሰቦቻችን ከአባት ከዘመድ ከምን ምን ሰማው ነው ብዙ ጊዜ ቤተክርስቲያንም አይበቃንም አልበቃንም ብለን ጥላ ዘግዝቀን ገንዘብ ለምናለን አለመብቃትን ነው በደንብ የሰበክ ነው እንደዚሁ በአጠቃላይ በፖለቲካውም በመንግስቱም አይበቃንም ብለን አውሮፓን ንጮቹን ገንዘብን ለምናለን ሁሉ ነገራችን እንደማይበቃን አይበቃኝም ይሄ ነገር ያንሰኛል በማለት አሳሰብ የተገነባ ነው በርግጥ ነው ስናየው በቁጥር ትንሽ ነው እንደያያችሁት 7000 ሰዎች ባሉበት ሰፊ ሜዳ ላይ ምን አላችሁ ሲል ጌታ ኢየሱስ ክርስቶስ አምስት እንጀራ ሁለት አሳ አለን አይበቃንም ብለው ቢያስቡ ምንም አይገርምም በሂሳቡም ስለሌት ይሄንን ለ7000 ሰው ማካፈል አይቻልም
እንደውም በነ ኑሐሚን ደሙ የህይወት መንገድ ብናየው ደሙ ይሄ ለማጉረምረም በቂ ነው። ብዙ ሰዎች አሉ በኑሐሚን መንገድ የሚሄዱ ነገራቸው ትንሽ ጎደል ሲሉ ብዙም ያማረሩ ብዙም ያጉረመረሙ ብዙም ይበሳጩ እግዚአብሔርን የሚወቅሱ ዓለሙን የሚወቅሱ ዘመኑን የሚወቅሱ ኑሮን የሚወቅሱ ባጠቃላይ በቃ ኑሮ ተወደደ ህይወት ተወደደ እግዚአብሔር ማይሰማም ፖለቲካው ተበላሸ ሀገራችን ኑሮባት አልቻልንም እነዚህ እነዚህ ንግግሮች ከኑሐሚን ተማርናቸው ናቸው። መጽሐፍ ቅዱስ ላይ ኑሐሚን አልበቃኝም በቤተልሔም እንጀራ ብላ ወደ ሞአብ ሄዳ ነበር። እዛም ስትሄድ ደግሞ አርፋት ተቀመጠች እንጀራ ማህደም ተቀምጣ ታጎረመረም ነበር። እና ይሄ አመሉ ካለ የማግማምሮ መንፈስ ከመጣው ልባችን እንጀራ ማህደም ተቀምጠን አናርፍም። ምን ይሄ ኑሮ ነው ወይ? አሜሪካን ኑሮ ነው? አውሮፓን ካናዳን ኑሮ ነው እንዴ? እንላለን። ገጠር ተቀምጠን ምናጎረመርሞ ያንኑ ማጉረምረም ምናልባት እንግሊዝኛ ቋንቋ ተጠቅመን ሊሆን ይችላል ምናጎረመርሞ። የቋንቋ ለውጥ ነው እንጂ መንፈሱ አንድ አይነት ነው። አሜሪካ ምናጎረመርም አለን። አረብ ሀገር ምናጎረመርም አለን። እንጀራ በሞላበት ቤት እየሰራ ምናጎረመርም አለን። ምን ኑሮ ነው ይሄ? የሰው ሀገር ሰው ሆኜ መንገድ ተጥዬ እንዲያልን ብቻ ባልበቃንም በምንለው ነገር ላይ ስንማረር እንታያለን። እና ሁለቱ አሳና አምስቱ እንጀራ ለማጉረምረም ምክንያት ሊሆን ይችላል። ሊያችሁ ሰዎች ስለማይበቃ ነው የሚያጉረመርሙ ሊሉ ይችላሉ። አዎ ልክ ነው፣ ግን አይበቃም። በእርግጥ አይበቃም። እግዚአብሔር ቃል ይህንን ይላል። ጌታ ኢየሱስ ክርስቶስ እኮ የእንድሪያስን አመለካከትና እምነት የሻረበት ቦታ ነው። ይሄ ቦታ ሰው እንጀራ ያበላበት ቦታ ነው ብሎ ሰው ያስባል። የጥብርያዶስ ባህር ዳርቻ ጌታ ኢየሱስ ክርስቶስ ለሰዎች እንጀራ አበርክቶ አበላ የሚባልበት ቦታ አይደለም። የነ እንድሪያስን እብደት እንድሪያስ የሚወክለውን ዓለም አንሶኛል እያሉ የሚያጉረመርሙ ቤተሰቦችን ትንሽ ናት እያሉ በጭንቀት ሊፈነዱ የደረሱ ሰዎችን ጌታ ያረመበት ቦታ ነው ቦታ። ዓለም ሁልጊዜ ጥቂት እንደሆነ ነው የምታሳየን። ህይወት የህይወት ህግ የሰው አቅም አምስት እንጀራ ሁለት አሳ ሰባት ሰው እንዲመገብ አይፈቅድም። የህይወት ህግ ይህን አይፈቅድም። ከህግ በላይ የሆነው ክርስቶስ እና በእሱ ላይ ያለ እምነት ግን ሌላ ሆኖ እናገኘዋለን። እና አንዳንዴ በጎደለን ነገር ላይ በማጉረምረም የበለጠ ነው የሚጎድለን፣ የበለጠ ነው የሚጎድለን። ስለ አንዲት ህመምተኛ እናት እየሰማው ነበርና ጉበታቸው ታሟል። ሴትዮዋ ሐኪም ቤት ይተኛሉ እና በጣም የምስጋና ሰው ናቸው፣ ያመሰግናሉ። እና ሁሌ ጸሎታቸው ላይ ስለ አይናቸው፣ ስለ ጤና፣ ስለ ጆሯቸው ጤና፣ ስለ ሳንባቸው ጤና፣ ስለ ኩላሊታቸው ጤና፣ ስለ ሌላው አካላቸው ጤና ሲያመሰግኑ ነው የሚውሉት። እና አልጋ ላይ ተኝተው ተመስገን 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 ሲሉ ነው የምታዳምጧቸው። ግን ጉበታቸው በጣም ከባድ በሆነ ህመም ተጠቅቷል። እንግዲህ ሁለቱ አሳ አምስቱ እንጀራ ትንሽ ነው። እዛ ጋር ጤናው በዚህ አንጻር በዚህ ልክ ነው፣ ትንሽ ነው። በቃ አንደኛው አካላቸው ተጎድቷል። ስለዚህ ይሄ አይበቃኝም፣ በቃ ለሰውነቴ ጤና አይሰጠኝም፣ አመመኝ፣ ቆረጠመኝ፣ ራሴን አመመኝ፣ አይኔን አመመኝ፣ ጆሮዎች አልሰማሉ፣ ጣቶች አልታዘዛል አይሉ በፍጹም። ባላቸው በሚሰራላቸው ጤና ያመሰግኑ ነበር ይባላል። እና እኚህ ሴት ቀስ እያሉ ግን ሐኪሞች አይድንም ከሚሉት የጉበት በህመም ማገገም ይጀምራሉ። እና ማመን ሲያቀታቸው ድረስ ሐኪሞቹ ሴትየዋ ሰውነታቸው ጤነኛ እየሆነ መጣ እና ወደ ጤናቸው ተመለሱ። ተስፋ ቆርጠው በሕክምና እንደማይረዱ የሚያስቡ ሐኪሞች የጤናቸው መሻሻል ያስገርማቸው ነበር። ግን ከመገረም ባለፈ ደግሞ አልጋ ላይ ተኝተው ተመስገን ተመስገን ሲሏቸው ይሰሙ ነበር። እና የምስጋናን እግዚአብሔርን በማመስገን ባለን ያለንን ብቅጦ ቁጥሮ በማመስገን እንዴት የጎደለው እንኳን ሳይቀር እንደሚበቃ ያስተምራሉ ሚሴት። እና ጤናችን ላይ የሆነ ኑሯችን ላይ መሶባችን ላይ
ገንዘብ ንግዳችን ላይ ብቻ በተቀለይ ካለን አንጻር እኛ 7000 ነን ቤት ውስጥ ያለው ደግሞ 5 እንጀራ ሁለት ታሳል እንጀራ ያ ነገር በቂ አይደለም ብለን እንዲከፋ በተዳራችን ደስኛ እንዳንሆን ከባልሽ ጋር እንድትጣይ የማይሰራ ደካማ ባል እንዳለሽ እንዲሰማሽ የሚያረግሽ ልጆችሽ እንጀራሽን እየበሉ የሚያስቸግሩሽ እንዲመስልሽ የሚሰማሽ ኑሯል በቃ ስላለሽ የምትጨነቂ ወይም ትንሽ ገንዘብ ትንሽ እንጀራ ስላለ ቤተሰብ መምራት እንዳቃተ የሚሰማ ባልነትን አባትነትን እንደተቀማ የሚሰማ ተስፋ መቁረጥ የሚመታ ወንድሜ እንደ እንድሪያስ አይነት መንፈስ ያንገላታን እንደሆነ እንድትረዱት ያስፈልጋል እና ጌታችን ኢየሱስ ክርስቶስ ሊበሉት ስጧቸው ባለ ጊዜ ነው እንግዲህ ይሄ ነገር የተገለጠው። ስጧቸው ይበሉትና አለ። ስጧቸው ሲል ባዶ ላይ አይደለም የሚሰጠውን ነው የሚሰጧቸው። ከሱ ከሆነ በረከት ነው ህዝቡ የሚቀበለው። ግን አከፋፋዮቹ ከራሳቸው የሚሰጡ መሰላቸውና ጥቂት እንጀራ አይበቃንም አሉ። ዝቅ ብሎ ደግሞ ምን ይላል? ቁጥር 16 ላይ አምስቱን እንጀራ ሁለቱን አሳይዞ ወደ ሰማይ አሻቅቦ አየና አመሰገነ። ቆርሶም ለህዝቡ እንዲያቀርቡ ለደቀ መዛሙርቱ ሰጠ። ሁሉም በልተው ጠገቡ። ከነሱም የተረፈውን ቁርሳሽ 12 መሶብ ወሰዱ። እንግዲህ ለማጉረምረም ምክንያት የሆነውን ኑሯችንም ወደ ሰማይ ከፍ ብናረገው ግን በመስጋና ከፍ ብናረገው የጥጋብና የበረከት ምክንያት ሊሆን ይችላል። ይህ እጅግ አስገራሚው ነገር ነው። እግዚአብሔር ልጆች ጎደለብኝ የምንለውን ነገር ከፍ አድርገን በእግዚአብሔር ፊት ምስጋና ይገባል ማለት ትንሽ ነው ባልነው ነገር ላይ ማመስገን። እኔ እንጃ የድሮ ዘመን አባቶቻችን ብዙ ከባባድ ችግሮችን አሳልፈዋል። ድርቅ ነበር፣ ረሃብ ነበር። ማዳቸውን እየባረኩ እንጀራ ይበሉ ነበር። በማዳቸው ቤት እግዚአብሔር ስም እየጠሩ ይበሉ ነበር። ከተመገቡ በኋላ ስብሐት ይሉ ነበር። እገረማለሁ። ሰው ለእንጀራ አይደል የሚለፈው? እንጀራ ሲባረክ ነው እንጀራ የሚሆነው እኮ። ሲበሉ ባርከው፣ ሲነሱ ባርከው። እና ከባዱ የረሃብ የችግር የብዙ አይነት የመከራ ዘመን በምስጋና እንዳለፉት ምልክቶች ናቸው እነዚህ የጸሎት ስርዓቶች። እና እግዚአብሔር ፊት አነሰን የምንለውን ነገር መዘርጋት ያስፈልጋል። ጨምርልኝ ሳይሆን በምስጋና ነው። እግዚአብሔር ሆይ ስለሰጠኝ አመሰግናለሁ። ቅድም እንደተባለው እንደማማ ጤናቸውን እየቆጠሩ ጤነኛው አካላቸውን ሲያመሰግኑ የታመመው አካላቸው ዳነ። አስቸጋሪ ልጅ ያላችሁ ደግሞ በጣም ጤነኛና ስርዓት ያላችሁ ልጆች አላችሁ፣ ስርዓት ባላቸው ልጆቻችሁ አመስግኑ። ስማችሁን በሚያስጠሩ ሰዎች አመስግኑ። በአስቸጋሪ ልጃችሁ አታጉረምርሙ። ቤተሰባችሁ ውስጥ ምናልባት ሰባት ትሆናላችሁ፣ ወይ ባልየው ወይ ሚስትየው አስቸጋሪ ሊሆኑ ይችላሉ። ሁሌ እሷን ጉዳይ ማውራት ሁሌ እሱን ጉዳይ ማውራት የበለጠ አስቸጋሪ ነው የሚያደርገው ቤቱ። ከሚስት ካስቸጋሪዋ ሚስት ወይም ካስቸጋሪው ባል ውጭ ያለው መልካም ቤተሰብ እየቆጠሩ ማመስገን ያስፈልጋል። የጎደለውን በምስጋና ማብዛት ማሙላት፣ ጎደለውን ማሙላት ይቻላል። ጎድሏል የምንለውን ነገር ሰላም ሊሆን ይችላል፣ በረከት ሊሆን ይችላል፣ ጥበብ ሊሆን ይችላል፣ እንጀራ ሊሆን ይችላል፣ ጤነኛ ልጆች፣ ጥሩ ትዳር፣ ሰላማዊ ኑሮ። እነዚህ ሁሉ ጎሎናል በምንለው ፊት በምስጋና መቆም ብዙ እንዲተረፈን ያደርጋል። አሁን ብዙዎቻችን ቅድም እንዳልኩት የኑኃሚንን መንገድ ተከትለን ስለምንወጣ ካለን ይልቅ ያለን ሲቀማና ሲጎድል እናያለን። ኑኃሚን ከቤት ስትወጣ አራት ነበሩ፣ እሷ፣ ባሏ፣ ሁለቱ ልጆቿ። ግን በየቀኑ በሁለቱ ልጆቿና በባሏ አመስግና አታውቅም። የእስራኤል አምላክ ምን አድርገን ነው እንደዚህ ድርቅ ያመጣብን? ከሀገራችን ተሰደን ወጣን፣ ይሄ ኑሮ ነው እንዳለች ባሏና ልጆቿን ጨረሰች። አሁን አንዳንዴ የሞቱ ዘመዶቻችን ጉዳይ በህይወት ካሉ ዘመዶቻችን በላይ የሚያሳስበናለን። በሞቱ ሰዎች ላይ እያለቀስን ማቅ ለብሰን የቆሙ ዘመዶቻችን የምናሰቃይ ሰዎች አለን። የጎደለብን ለምስጋና ሰጥተን ያለንን ማብዛት ይሻላል። ሁሌ በጎደለብን ነገር ላይ ብቻ የምናተኩር ከሆነ ማጉረምረም ነው የሚመጣው። ይህንን በረከት ማድረግን እንችላለን። እናት ስታልፍ እናትን መተካት፣ እናት የሆነን ባል፣
ناتي ولا شيء تلج إنه عبات وين ولد تلج إنه أنك بحكم مج أصور فيث مبارك أصور مبارك إنه ما بزات رمي كبا ونجي إنه ولا ما قلوا برم متى كما يكبا ما نلاقوت أو نجار نثاقن للاقوت إن شاء الله إننا يهون نجار قدر السنة بقدر النجار لاي بكم من كويوس ولاي إيفن سلالة هاتي السنة نجار نكون من هي كاملة لبني دلال سنة أنكارا نجار يال سنة أنكارا تك أمي قولي يالن ده كمان قراشين الناس بنا إني بزان لك قال ما نتاجن سأزي ده كمشنا بتأم بزوجك بس الناس راوس تيجي سرا عن كل فلة ثلاث سنين سرا جدا هات أثنى يعني بلن الناس بدل رجت نو عند هات أثنى ما أثنى رجال قن وش أشين ده بيجي كده سنا من فس نورو من سرا تشوف لي تبارك سرا وش تيجي مال الناس ما سبق تنا سأزي بهات أثنى الناس من فس وش تيجي لور نكو يالن هات أثنى يعني بلن ما من سلم من جمر هات أثنى يسيون إذا كفل لما تانشل لنا كل جزء مقود دلبا من لو نجر من لو نجر وسجن بجذابير في ثلاث كانا ما ترك كبار من إيه بزونا قالين إيه نسيتين يا إيه بفيتي تسيت أنا قرنا بس يا أمس الجنا هالو مالت يكبر نورو بايبكا هبستو بايبكا انجرا بايبكا جنزبو بايبكا ما بقى في تكل زابير المبارك ما مسكن يكبر ترفعتن بزون دوهنا نجدي سبعت شي سوتشن كما جابوها كرسوس النمارال ياوم جران سبعت سوتشن يا بل ان يولد مكان ياوم جرا يا مغرم رمنا يا مارر مكنيات لونشلال متنك اسفل بل هو اللي بميغول لنجر فيت كان زي كولت مرتاوش يتشالو مرتا ميت يلوى بنال بسوتش يسمعون بل بوناشن صافلون اذا يرتشر النت بيتي بركاتي بلات تبقى عبرونيون زيني يسكسوس في اللاشوني باركي تبقى የሳሰብ ኮች መሳሰብ እንዳትረሱ አጋፔ ቤተሰብ ሆናችሁ ሰብስክራይብ አድርጋችሁ እንድትታልፉ ደስ ካላችሁ ትምርቱን ኮንተዳክት ደግሞ ላይክ አድርጋችሁ እንድትታልፉ ጠይቃለሁ እግዚአብሔር ባርካችሁ ፍትነብራላችሁ ቀሳሽና ፍቅር ማርያም ነኝ